የኤስቱ ግራፊክስ ተከታታዮች እንደምን አላችሁ? በዛሬው የአፍተር ኤፌክትስ ቱቶሪያላችን ደግሞ የአንድ ፕሮዳክት ዲዛይን እንዴት ማስታወቂያ እንሰራለታለን የሚል ይሆናል ማለት ነው። ወይም ደግሞ ለዩቲዩበሮች ፎቶ ኦፕነር የሆነ ወይም የፎቶ በፎቶ ወይም የተለያዩ ኢንትሮዎችን እንዴት መስራት እንደምችል የምናይበት ቱቶሪያል ይሆናል ማለት ነው። ሶ እንደተለመደው ምንድን ነው የምናደርገው? አዲስ ኮምፖዚሽን አፍተር ኤፌክት እንከፍትና አዲስ ኮምፖዚሽን እንከፍታለን። 1920x1080 ሰከንዱን 30 ሰከንድ እናርግለትና ኦኬ እንላለን። በዚህ መልኩ እንገባለን ማለት ነው። ለዚህ የሚሆን ፕሮዳክት ወይም ደግሞ ያስቀመጥኳቸው አሉ። እነዚህ ፕሮዳክቶች አንደኛው የራሴ ምስል ነው። ሁለተኛው ደግሞ ፎር ኤግዛምፕል የጫማ ካምፓኒ ቢሆን ለሱ የሚሆን ፕሮዳክት ማስታወቂያ እንዴት እንደምንሰራ እናያለን ማለት ነው። ሶ እነዚህ ሁለቱን ፒኤንጂ ማድረግ ይጠበቅብናል። ፒኤንጂ ማለት እንግዲህ በፎቶሾፕ ቋንቋ ምን ማለት እንደሆነ ተምረናል። ከዚህ በፊት የፎቶሾፕ ቱቶሪያል ሄዳችሁ ማየት ትችላላችሁ። ኢምፖርት አድርጌ አስገብቻለሁኝ። ዜን እዚህ ፋይላችን ኦርጋናይዝድ እያደረግን አምጥቼ እዚህ ግሩፕ ውስጥ ከተውና ፉቴጅ ወይም ደግሞ ኤለመንት ብዬ ስም ሰጠዋለሁ ማለት ነው። ፉቴጅ በዚህ ውስጥ አስገባለሁኝ ማለት ነው። ይሄኛው ሜን ኮምፕ ዋን የሚለውን ደግሞ ሪኔም አድርገዋለሁ ማለት ነው። ፋይናል ሬንደር እንለዋለን። ፋይናል ሬንደር የምናደርገው ይሄ ይሆናል ማለት ነው። ዜን እዚህ ፉቴጁን እንከፍትና ፎር ኤግዛምፕል በእኔ ፎቶ ከሆነ መስራት የፈለግኩት እንግዲህ ለዩቱበሮች ወይም ደግሞ የተለያዩ ኦፕነር መስራት ለምትችሉ በዚህም መስራት ትችላላችሁ። ሶ ፎር ኤግዛምፕል ድራግ አድርጌ እዚህ ውስጥ ከተዋለው ማለት ነው። እንደምታዩት በዚህ መልኩ መጥቷል ማለት ነው። ትንሽ ቦታ ሽፍት አድረገውና እዚህ አካባቢ በፈለግኩት ዲዛይን ማስቀመጥ እችላለሁ ማለት ነው። ዜን ምንድነው የማደርገው? ይህን ኦፕነር ነው የምሰራው። ትንሽ ስኬል ላድርገው። ኤስ ከኪቦርዳችሁ ላይ ትጫኑና በምፈልገው መልኩ ትንሽ ስኬል አፕ አረገዋለሁ። አሁን አኒሜሽን መስራት ጀምራለሁ ማለት ነው። በፖዚሽን ልስራ። ፖዚሽን እነካለኝ ማለት ነው። ሁለተኛው ሰከንድ ላይ እዚህ ፖዚሽን ላይ ይቀመጥልኝ። ከሁለት ሰከንድ በፊት ግን ወደታች እንደዚህ ድራግ አደርግና አመጣዋለሁ ማለት ነው። ሽፍት ይዘለታለሁ። ዜን ፕላይ ስንለው በዚህ መልኩ ይገባል ማለት ነው። ዜን አኒሜሽኑ ጥሩ እንዲሆንልን እንትንላለን ማለት ነው። እስከ አራተኛው ሰከንድ ድረስ ይቆይ፣ ቁጭ ይበል። ከአራተኛው ሰከንድ በኋላ ይህ አኒሜሽን በነበረበት ይሆንና ወደ አምስተኛው ሰከንድ ወይም በሁለት ደቂቃ ልዩነት ውስጥ ደግሞ ወደ ላይ ዙም አውት አድርጎ እንዲወጣ እናደርጋለን ማለት ነው። በዚህ መልኩ ወይም ደግሞ እነዚህን ሴሌክት ኦል እናደርግና ኤፍ9 ነክተን ወይም ደግሞ ኬፍሬም አሲስታንት ኢዝ እናደርገዋለን ማለት ነው። ቀጥሎ ደግሞ የምንጽፈውን ቴክስት ኮፒ ፔስት አድርገን እናመጣለን ማለት ነው። ዜን ቴክስት እንመጣና ኒው ቴክስት ብለን እዚህ ጋር ፔስት እናደርጋለን ማለት ነው። ፎንት እንመርጥለታለን። ዜን አዲስ ላየር ወይም አዲስ ሼፕ ክሬት አደርጋለሁኝ። ዜን ፊል ፓርቱን ኦፍ አረግለት እና ይሄኛውን ነጣ ያለ ክለር ወይም ደግሞ ቢጫ ክለር ማድረግ ይችላል እዚህ ላይ ዜን በዚህ መልኩ ትሪምፓዝ ጨምርበታለሁ። ይህንን በሙሉ ኮንትሮል ሽፍት ሲ ፕሪኮምፕ አደርገው እና ሲኑ አልበለው ሲን እንደዚህ ነው። እስከ ሁለተኛው ሰከንድ ድረስ ባለው አኒሜሽን ስራለት በፖዚሽን ፒ እነከው እና የመጀመሪያው ላይ እንዲዘቅ አደርገዋለሁ ማለት ነው። ዜን ኤፍ9 እነካ እና ወይም ደግሞ ኢዚኢዝ ግራፉን በዚህ መልኩ አስተካክለው እና ፈጠን ብሎ ይምጣ። ከዛ ቀስ ብሎ ሄድ ማለት ነው። በዚህ መልኩ ይመጣል ማለት ነው። ዜን ሶ እዚህ ውስጥ ገባና እነዚህን ለየብቻ አኒሜሽን እንሰራለሁ ማለት ነው። እስከ ሁለተኛው ሰከንድ ድረስ እነዚህ ምስሎችን ጨምር በፖዚሽን አስራቸዋለሁ። ከዚህ በፊት ግን ወደ ታች አወርዳቸዋለሁ ማለት ነው፣ ምስሉ እስኪገባ ድረስ ማለት ነው። ዜን እነዚህ ሁለቱ ምስሎች ትንሽ ከፍ አደርጋለሁ። ዜን ላይ ስናደርግ በዚህ መልኩ ይመጣል። ኤፍ9 ኢዝ እናደርግና ግራፉን በዚህ መልኩ እናስተካክላለን ማለት ነው።
ሶ እዚህ ጋር ምንድን ነው የምናደርገው? ኦርደር መስጠት ነው የሚቀረን። አሁን ዘን ትንሽ ትናም እዚህ ዋናችን ጋር እንመለስና ትንሽ ፈጠን እናድርግ ነው። በአንድ ደቂቃ ልዩነት ውስጥ እናድርገው። በዚህ መልኩ ሰራ ነው ማለት ነው። እሺ፣ እስከ አንድ ሁለት አራተኛው ሰከንድ ጀምሮ ፖዚሽን እንስጠውና ከዛ ወደ ላይ እናስወጣዋለን ማለት ነው። አጠቃላይ ፖዚሽን በዚህ መልኩ ይወጣል ማለት ነው። እዚህ ጋር ሲደርስ ይወጣል ማለት ነው። ሶ አኒሜሽናችን በዚህ መልኩ ሰራ ነው። አሁን የቀረን ምንድን ነው? እዚህ ጋር እንደምታዩት ማስኩን ማስተካከል እና ክሊፕ ማስክ ማድረግ ነው። ማስኩን መስራት ያለብኝ ሼፕ ላይ ነው ማለት ነው። ሶ ይህንን ሼፕ ኮንትሮል ሺፍት ሲ ሼፕ ለዋን ነው ሼፕ ላየር ዋን ኦኬ። ዜን እዚህ ጋ ነው ማለት ነው ማስክ ማድረግ ያለብኝ። እሺ እሺ፣ ዜን ማስክ ኢንቨርትድ። እንደምታዩት በዚህ መልኩ ማስኩን ብቻ ቆረጥ ከሁን ማስኪን በስርዓት አስተካክላለሁ ማለት ነው። እዚህ ጋር ፕላስ አረግና ተሰራ ማለት ነው ማስኩ ለብቻ። ዜን አሁን ይሄ ሲኗን የሚለውን ከላይ ዱፕሊኬት እናደርጋለን። ዜን እዚህ አካባቢ አራተኛው ሰከንድ ላይ ሲደርስ እስቲ የዚህን ዩ ብለን እንየውና በጣም ረጅም ጋፕ የቆየ ይመስላል። እስከ 3 ሰከንድ በቂ ነው። እዚህ በ3 ሰከንድ በኋላ አርጎ ሲወጣ ይሄኛው ደግሞ ሲንቱ መምጣት አለበት። ሲንቱ ዱፕሊኬት አደረኩት። ሲንቱ ላይ በዚህ መልኩ ይመጣል ማለት ነው። አንደኛው አንደኛውን እየገፋ ሄደ ይመስላል ማለት ነው። ሴንቱ ላይ ገባና ይችን ሼፕ ቢልደር ላይን ቱምቷን ዱፕሊኬት አደርጋታለሁ። ኦኬ፣ ይችን በዚህ ቀይራታለሁ ማለት ነው። አልት ይጂ አስገባለሁ። ማረግበት ከነ ሼፑ ከነንቱ እንዲቀየርልኝ ነው። ዜን የነዚህን ቦታቸውን መቀየር ይጠበቅብኛል። ሶ ምንድነው የማደርገው? እዚህ ፍሬሙ ላይ መጣና ፍሬሙ ላይ መጣና ወደዚህ ማምጣት ነው የሚሆነው ማለት ነው። ያደርገኝ የዚህኛውንም እንደዚሁ ከፍሬሞቹም ከመጨረሻው ላይ ሆነና ወደ ቀኝ አመጣለሁ ማለት ነው። ቦታ ነው የምቀያይረው። በተመሳሳይ ስዕሉን ደግሞ በዚህ በኩል አመጣዋለሁ ማለት ነው። አመጣዋለሁ ማለት ነው። የዚህኛውንም ደግሞ ፖዚሽን እንሻለ ሰዝ ነው። እንደ አዲስ ማስክ ማድረግ ካለብንም እንደ አዲስ እንሰራዋለን ማለት ነው። ሶ እዚህ ሼፕ ላይ እዚህ ምስሏ ላይ እንመጣና ከፉቴጅ ካመጣሁት ፉቴጅ ላይ ለምሳሌ ጫማውን ማድረግ ፈልግ እዚህ ውስጥ ጫማውን አመጣውና አስገባሁት ማለት ነው። ዜን ስኬል ትንሽ ስኬል አላትችን ጫማዋን የዚህ ሼፕ ማስኩን እደልታለሁ ማለት ነው። ዜን ትንሽ ከፍ አረገዋለሁ። ስኬል ከፈለው አጠቃላይ ስኬል አረገዋለሁ እንደዚህ ወይም ደግሞ ያ ስኬል ይችኛዋን ትንሽ አነሳ አረጋት እና ኮንትሮል ዜድ ፖዚሽን ስላለው ፖዚሽን ፋይናሉ ላይ ሆነና እንደዚህ አድርጓል ነው ማለት ነው። ቲሼፓን ገባና 33 የነበረችውን ቀጠና አረጋታለሁ። 14 አካባቢ ሊሆን ይችላል ማለት ነው። ዜን ወደ ፋይናል ሬንደራችን ስንሄድ ሁለት ሲን ያለን ሁለቱንም ሲን በዚህ መልኩ ሰራን ማለት ነው። ሌላ አራት አምስተኛ ሲን ሲኖረን እነዚህን ሲኖችን
ሲን 1 እና ሲን 2 ዱፕሊኬት ያደረግ እነዚህን ዱፕሊኬት ያደረግ አኒሜሽናችን ወደዚህ ወደ ጎን መቀጠል ነው ማለት ነው። ሶ እዚህ ጋር ሜን ልትሱልኝና ልትረዱኝ የምትፈልጉት ነገር ምንድነው? ዩቲዩበሮች ካላችሁ በራሳችሁ ፎቶ ኦፕነር እንዴት መክፈት መስራት እንደምትችሉ ልክ እንደዚህ ምስል እንደተጠቀምኩት እዚህኛው ጋር በዚህ በጫማው ፈንታ ደግሞ ሌላ ምስል መጠቀም ትችላላችሁ ማለት ነው። ምርቶቻችሁ ያላችሁ ሰዎች ደግሞ ምርቶቻችሁ ማስተዋወቅ ከፈለካችሁ ልክ በዚህ መልኩ ያላችሁን ፕሮዳክት ሰዓት ሊሆን ይችላል የምታመርቱ ጫማዎች ሊሆን ይችላሉ ልብሶች ሊሆን ይችላሉ የምታመርቱት ማለት ነው። በዚህ መልኩ ማስተዋወቅ ትችላላችሁ ማለት ነው። ለኛ የአኒሜሽን አሰራሩ እንዴት ይመስላል የሚለውን ነገር ለማሳየት ያክል ነው። ባክግራውንዱ በዚህ መልኩ ላድርግለትና ነጭ ስጋ ነጭ ሲሆን ቴክስቱ ምን መሆን አለበት? በተቃራኒው ብላክ መሆን መቻል አለበት ማለት ነው። ዘን እዚህኛው ጋር እነዚህ ምስሎችን ዳውን ክሊክ አድርግና ከለሩን ወደ ብላክ ቀይርለታለሁ ማለት ነው። ኦኬ ወደ ብላክ ማለት ነው። ዘሰም ሷት ሲንቱ ላይም ይችን ኦኬ ፎርግራውንድ ከለር ጠቆር አደረኩት። በዚህ መልኩ ፋይናላይዝ ቱ ነው መጣ ማለት ነው። እንደምታዩት በዚህ መልኩ ትንሽ የመጀመሪያው ስን ላይ ትሪም ፓዝ ያረኳት ወፈር ያለች ትመስላለች። ስለዚህ እዚህ ሼፕዋን ይመጣና ምን ማድረግ ነችኛን ሼፕዋን ቲክነሷን ማሳጠር ማለት ነው። 16 አካባቢ ያደረኳት ዘን እዚህ ፓርት ላይ ትንሽ አንድ ሼፕ ልጨምርና መስመር ይሆናል ማለት ነው። ዘን እዚህ ሼፕ ላይ አንድ ትሪም ፓዝ ልጨምርበትና እንደ በፊቱ ማለት ነው። እዚህ አንሜት አርጎ መጥቶ እዚህ ጋር ከገባ በኋላ እዚህ አካባቢ ላይ ትሪም ፓዝ ኢንድ እና ስታርቱን 50-50 አረጋቸዋለሁ። መጀመሪያ ላይ 50-50 ሁለቱንም 50-50 አረጋቸዋለሁ ዜሮ ሆነ ማለት ነው። እዚህ አካባቢ ሲደርስ ደግሞ ትንሽ ጠጋ ብሎ አንደኛውን 50 ወደ ዜሮ ወስዳለሁ፣ አንደኛውን 50 ወደ 100 ወስደዋለሁ ማለት ነው። ዜን F9 ኢዝ ማለት ነው። ግራፉን በዚህ መልኩ በመስመሩ ላይ ጠብቀን እንሰራለን ማለት ነው። በዚህ መልኩ ተሰራ ማለት ነው። ፋይናል አውትፑቱን እንደን ማየት እንችላለን። ትንሽ የዚህኛው ከለር አሁን ቢጫ መሆኗ ብቻ አልተመቸኝም። ትንሽ ታይሚንግ እዚህ ጋር እንደመጣ ቢመጣ ጥሩ ነው። ሶ እነዚህኞችን ሴሌክት ላድርግና ኬይ ፍሬሙን አስጠጋለታለሁ ፈጠን ብሎ ይምጣ። ዜን የዚህን ከለር ከፈለኩ ሌላ ከለር ማድረግ እችላለሁ። እስኪ እኒው ነጩ ላይ ደን ኦፖዚት መሆኑን ያ ጥሩ ጉድ ነው። ሶ እዚህ ላይ መጣና ዘሲም ቱዛት እዚህ ውስጥ ያለውን ከለር ወደ እዚህ ከለር እመጣለሁ ማለት ነው። እዛው ላይ ያለው እንደዚሁ እመልሳለሁ ማለት ነው። ዜን ፋይናል ላይ ሲመጣ ይሄኛውን ቴክስት ያልቀየርኩት ምንድን ነው? እናንተ የፈለጋችሁት መንገድ ታስገባላችሁ በሚል ነው ማለት ነው። እዚህ ሲኗን ላይ መተን እጅን ፋይናል ላይ የሰራናትን ኮፒ እናደርጋት እና ሲንቱ ላይ ሄደን ደግሞ ፔስት እናደርጋታለን ማለት ነው። ኮፒ ፔስት እናደርግናት ዜን ቦታ እንወስዳታለን ማለት ነው። ትንሽ እዚህ አካባቢ ሴንተር ላይ እናስቀምጣታለን ማለት ነው። ፋይት ባክግራውንዳችን ላይ ግራዲየንት እንጨምርበትና እናስተካክለው። ትንሽ ጠቆር ያለ ዜን ራዲያል ራምፕ እናርገውና ኢንቨርትድ ስዋፕ እናደርገዋለን። እዚህ ደግሞ ሰፋ እናደርጋታለን ማለት ነው። ዘንጂናን ከለር ትንሽ ሌላ ምንድን ነው የቀረን? አንድ ስራ ሰርተን ስንጨርስ ማድረግ ያለብን ነገሮች አድጀስትመንት ማስቀመጥ አለብን። ሌቭል ካርቭ ነገሮችን ሂዩ ሳቹሬሽን ብራይትነስ እነዚህን እየጨማመር የምንሰራውን ፕሮዳክት እንዲያምር ማድረግ እንችላለን። ኮርሱን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። በሌላ ኮርስ እስከምንገናኝ ሰላማችሁ ይብዛልኝ እላለሁ። አመሰግናለሁ።